በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰላም ለኩልክሙ አውደ ጥናት ዘግዕዝ ከሁሉም በፊት እግዚአብሔር አምላካችን እንኳን ለ2008 ዓመተ ምህረት በሰላም አደረሳችሁ በአመት በዓሉ ምክንያት ተከታታይ ትምህርታችን ከተለመደው ትንሽ ዘግይቷል አሁን እንደተለመደውን ቀጥላለን ማለት ነው ክፍል 29 ትምህርታችን ነው ይሄ ባለፉት ተከታታይ ክፍሎች ስለ ግስ ወይንም አንቀጽ ነበር የምንማረው ዛሬም ስለ አንቀጽ ያልጨረስነውን እንጨርሳለን ስለ አበይት አናቅጽ ነበር ስንማር የነበረው አበይት አናቅጽ አራት እንደሆኑና ከአራቱ ውስጥ ሶስቱን ተምረናል አበይት አናቅጽ አራት ናቸው ስለ ሶስቱ ተምረናል ዛሬ የምንማረው ስለ አራተኛው ወይም የመጨረሻው ግስ ነው አንቀጽ ወይም ግስ የሚባለው በእንግሊዘኛው verb የሚባለው እንደሆነ ተነጋግረናል ስለዚህ ስለ ሐላፊ ግስ ተምረናል ስለ ትንቢት ተምረናል ስለ ዘንድ ተምረናል ዛሬ ደግሞ ስለ ትእዛዝ አንቀጽ እንማራለን ትእዛዝ አንቀጽ ከአራቱ አበይት አናቅጽ ማለትም አበይት ማለት ታላላቅ ማለት ነው ስለ አራቱ ታላላቅ አናቅጽ ወይም ግሶች ዛሬን ጨርሳለን ስለዚህ የመጨረሻውን ትእዛዝ የሚባለውን ግስ እንማራለን ማለት ነው የመጀመሪያው ማን ነው ከአበይት አናቅጽ የመጀመሪያው ሐላፊ ነው ወይም ፓስት የሚባለው ሁለተኛው ትንቢት ነው ወይም ፊውቸር ሶስተኛው ዘንድ ነው ወይም ኢን ኦርደር ቱ የሚባለው ሶስተኛው ራሱን የቻለ ግስ አለመሆኑን በደንብ ተምረናል የተማርነውን እንደገና መከለስ ነው አራተኛውና የመጨረሻው ትእዛዝ አንቀጽ ነው ትእዛዝ አንቀጽና ዘንድ አንቀጽ በድምጽና በሆሄ ወይም በፊደል ብዙ ጊዜ ተመሳሳይ ናቸው በብዙዎቹ ግሶች ምን ማለት ነው ልክ ፊደላቸው አንድ አይነት ነው ለምሳሌ ቀደሰ አመሰገነ ማለት ነው ይሄ ሐላፊ ይባላል ይቀድስ ያመሰግናል ይሄ ትንቢት ይባላል ይቀድስ ያመሰግን ዘንድ ይቀድስ ያመስግን ስለዚህ የመጨረሻ ሁለቱ ይቀድስ ይቀድስ አንድ አይነት ናቸው በድምጽም አንድ አይነት ናቸው በፊደልም አንድ አይነት ናቸው ሁሉም ተመሳሳይ ናቸው የመጨረሻዎቹ ሁለቱ ዘንድና ትእዛዝ በምንድነው የምንለያቸው ቢባል ልብ አድርጉ እዚህ ላይ በግስ ላይ ተጽፈው ስናያቸው የምንለያቸው የመጨረሻው ትእዛዝ አንቀጽ ነው መጨረሻ ላይ የሚቀመጠው ዘንድ አንቀጽ በሶስተኛ ደረጃ ይቀመጣል ስለዚህ በግስ ርባታ ወይንም በግዕዝ መዝገበ ቃላት ውስጥ ስናይ ልንለያቸው የምንችለው በአቀማመጣቸው በመጽሐፍ ላይ ተጽፈው ስናይ ግን በምንም አይነት በማየት ብቻ ልንለያቸው አንችልም በአረፍተ ነገር ወይም በመጽሐፍ ተጽፈው ስናይ ልንለያቸው የምንችለው ወደ አማርኛ በመተርጎም ነው ወይም ይዘቱን በመረዳት ነው ልናውቃቸው የምንችለው ምን ማለት ነው ለምሳሌ ሆራ ይብላ ብንል ይበላ ዘንድ ሄደ ማለት ነው ስለዚህ በተለይ ሁለት ግሶች ካሉ ዘንድ አንቀጽ ነው ማለት ነው ስለዚህ ባጭሩ ግራንድ ያጋባችሁ በመጽሐፍ ላይ ተጽፎ ስናይ ልንለያቸው የምንችለው ትእዛዝንና ዘንድን ትርጉሙን ወይም ይዘቱን በመረዳት ብቻ ነው ማለት ነው ትእዛዝ ማለት ምን ማለት ነው እንግዲህ ከአበይት አናቅጽ የመጨረሻው አራተኛው ነው ብለናል ትእዛዝ ማለት ከስሙ እንደምንረዳው ማዘዣ ማለት ነው በእንግሊዘኛ ኮማንድ የሚባለው ስለዚህ ትእዛዝ መስጫ አንቀጽ ነው ለምሳሌ ብላ ጠጣ ተነስ ተቀመጥ ና ሂድ ያሁን ትእዛዝ ይባላል ትእዛዝ የምናስተላልፍበት አንቀጽ ወይም ግስ ስለሆነ ትእዛዝ ይባላል
ጣም ጠቃሚ ግስ ነው ሁልጊዜ አዘውትረን የምንጠቀምበት ግስ ነው ማለት ነው ስለ ትእዛዝ አንቀጽ በደንብ መረዳት ከፈለግን በተለይ ቤተክርስቲያን የምንሄድ ሰዎች የቅዳሴን ስርዓት መከታተል ነው ስለ ትእዛዝ አንቀጽ በደንብ መረዳት ከፈለግን ስርዓተ ቅዳሴውን በደንብ መከታተል በቅዳሴ ላይ በተለይ ዲያቆኑ የሚላቸው አብዛኛዎቹ ክፍሎች በትእዛዝ አንቀጽ የተመሰረቱ ናቸው ወይም ትእዛዛት ናቸው ለምሳሌ ተንስኡ ለጸሎት ጸልዩ በእንተ ሰላም ቤተክርስቲያን ጸልዩ በእንተ ሰላም ጸልዩ በአበዛቲ ወይም ጻኡን ኡሰ ክርስቲያን ስግዱ እነዚህ ሁሉ ትእዛዝ አንቀጽ ይባላሉ ለዚህም ነው ዲያቆኑ ተንስኡ ሲል ጸልዩ ሲል ስግዱ ሲል ከመቅደሱ ውስጥ ወጥቶ ከምእመናኑ ፊት ለፊት ቆሞ ወደ ምእመናኑ ይያየ መናገር አለበት ይሄ ነው ትእዛዝ አንቀጽ ምን ጊዜም ቀጥታ የሚሰጥ ትእዛዝ ስለሆነ ተናጋሪውና ሰሚዎቹ ፊት ለፊት መተያየት አለባቸው ወይንም በድምጽ መገናኘት አለባቸው ለምሳሌ በስልክ ስንነጋገር ልክ ፊት ለፊት እንደምንተያይ አድርገን ነው ትእዛዝ የምንሰጠው ለምሳሌ በስልክ ያወራን ጓደኞቻችንን መቼት መጣላችሁ ብንል ወይም መቼት መጫለሽ መቼት ሄጃለሽ ስንል ልክ እንዳይ እንደምናያቸው አድርገን ነው ስለዚህ ቀጥታ በመተያየትና በመደማመጥ የሚሰጥ ትእዛዝ ነው በቤተክርስቲያን ህግ እነዚህ ትእዛዛት ሲሰጡ ማለትም ዲያቆኑም ሆነ ቄሱ ትእዛዝ አንቀጽን በሚል ጊዜ ከመቅደሱ ወጥቶ ወደ ምእመናኑ ይያየ መናገር አለበት ያ ነው ህግ ቤተክርስቲያን የሚያዘው ስለ ትእዛዝ አንቀጽ ማወቅ ከፈለጋችሁ ወደ ቤተክርስቲያን ስትሄዱ መከታተል ነው ትእዛዝ አንቀጽ ይህንን ይመስላል ራሳችሁ አረፍተ ነገር እየሰራችሁ መለማመድ ነው ዛሬ ስለ አንቀጽ ወይም ግስ ጨርሰናል ደቂቀ ሰላ